ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከጄ ሰላም ውድ ተማሪዎቻችን እንዴት ናችሁ? ዩኒት 3 ሌሰን 6 ላይ ነው ያለነው። ባለፈው ሌሰን 5 ላይ የተማርነው ስለምን ነበረ? ስለ ያንግስ ሞጁለስ አይደለ? አይ ቲንክ ስለ ያንግስ ሞጁለስ ስንማር ስለ ስትረስ ኤንድ ስትሬን ሪሌሽንሺፕ ዲስከስ አድርገናል። ያንግስ ሞጁለስ ማለት ምን ማለት እንደሆነ፣ ስትረስ ማለት ምን ማለት እንደሆነና ስትሬን ማለት ምን ማለት እንደሆነ በሰፊው ተምረናል። in this lesson today's lesson የምንማረው ስለ static equilibrium ነው። equilibrium ማለት ምን ማለት ነው? what does mean static equilibrium? static equilibrium ማለት ምን ማለት ነው የሚለው እናያለን። እንዲሁም አንድ ኦብጀክት in equilibrium ወይንም ደግሞ equilibrium situation ላይ ነው የምንለው ምን አይነት ኮንዲሽኖችን ሲያሟላ ነው የሚለውን ሰፋ አድርገን እንማራለን። አይ ቲንክ ይሄ ትምህርት በጣም ኢምፖርታንት ነው። ስፔሻሊ ወደፊት አፕግሬድ አድርጋችሁ ኢንጂነሪንግ ለምትማሩ ስለ ስትራክቸር ወይንም ደግሞ ስለ ህንፃ ወይንም አንዳንድ ግንባታ ላይ የምትሰማሩ ተማሪዎች ካላችሁ ፍላጎት ይሄ በጣም ኢምፖርታንት የሆነ ዩኒት ነው ማለት ነው። Okay, so today's our lesson objective define static equilibrium of rigid body. Static equilibrium ማለት ምን ማለት ነው የሚለውን ሰፋ አድርገን እንማራለን። And also state the first condition of equilibrium. First condition of equilibrium ማለት ነው የሚለውን ዛሬ ሰፋ አድርገን እናያለን። እንዲሁም በዚህ first condition of equilibrium የተለያዩ ጥያቄዎችን ሶልቭ እናደርጋለን ማለት ነው። ኦኬ ሶ ከኔ ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። First, what does mean static equilibrium? Static equilibrium ማለት ምን ማለት ነው? So static equilibrium is a type of equilibrium that occurs when the body is at rest and there is no net force or net torque acting on it. ምን ማለት ነው? static equilibrium a type of አንደኛው የኢኩሊብሪየም አይነት ሲሆን that occurs when the body is at rest. ኦብጀክቱ ምንም አይነት እንቅስቃሴ ካላረገ ምንም አይነት ወደ ግራም ወደ ላይም ወደ ታችም ምንም አይነት እንቅስቃሴ ወደ ጎንም ምንም አይነት እንቅስቃሴ አያደርግም ማለት ነው አይደለ? So when the object is at rest situation we said the body or the system is in equilibrium situation ማለት እንችላለን። And also there is no net force. ምንም አይነት ሌላው የኢኩሊብሪየም ሲቹዌሽን አንደኛው ያሉ ፎርሶች ባላንስ መሆናቸው። ለምሳሌ the sum of all forces act on the object ሁሉም እዛ ኦብጀክት ላይ ወይንም እዛ ቦዲ ላይ ያረፈ ፎርስ በሙሉ ባላንስ ከሆነ አንደኛው ኢኩሊብሪየም ይፈጠራል። ሁለተኛው ደግሞ ምንም አይነት ፎርስ there is no net force act on the body እዛ ቦዲ ላይ ምንም አይነት ፎርስ ከሌለ when the object is we said in equilibrium situation ላይ ወይንም ደግሞ ኦብጀክቱ ምንም አይነት እንቅስቃሴ አያረግም ማለት ነው። ኦኬ so or no net torque act on it ምንም አይነት ቶርክ turning effect ከሌለ when the body is we said in equilibrium situation ነው ማለት እንችላለን ማለት ነው። ኦኬ so equilibrium is a type of equilibrium and equilibrium zone that occurs when the body is at rest አንደኛ ኦብጀክቱ ፎርስም ኤግዘርት ብናረግ ፎርሶቹ በተለያየ ዳይሬክሽን አክት የሚያደርጉ ፎርሶች እዛ ኦብጀክት ላይ ባላንስ ካረጉ ኦብጀክቱ አይንቀሳቀስም ወይንም ደግሞ ኢኩሊብሪየም ይሆናል አትረስት ይሆናል። ሌላኛው ደግሞ ምንም አይነት ፎርስ ኤግዘርት ወይንም ምንም አይነት ተርኒንግ ኢፌክት የሚያንቀሳቀሰው ኃይል ከሌለ ኦብጀክቱ ምን ይሆናል ማለት ነው? ኢኩሊብሪየም ሲቹዌሽን ይሆናል። ሶ ብዙ ጊዜ ስታቲክ ኢኩሊብሪየም እና ዳይናሚክ ኢኩሊብሪየም ይባላል። ስታቲክ ኢኩሊብሪየም ማለት ኦብጀክቱ አትረስት ሲቹዌሽን ላይ ያለ የሚፈጠር የኢኩሊብሪየም አይነት ሲሆን ኦብጀክቱ ደግሞ እንቅስቃሴ ላይ ያለ ኢኩሊብሪየም ይፈጥራል። so we say dynamic equilibrium ምንለው ኦብጀክቱ when the object is in motion እንቅስቃሴ ላይ ነው ኢኩሊብሪየም ሲቹዌሽን የመፍጠር ቻንስ ይኖራል። so ዛሬ static equilibrium ምንለው when the body is at rest situation የሚፈጠርበት ኮንዲሽኖች ምን ናቸው የሚለውን እናያለን። so the word static ማለት ምን ማለት ነው የሚለውን ስናይ so the word static means the body is not in motion ወይንም ደግሞ ኦብጀክቱ አልተንቀሳቀሰም አትረስት ሲቹዌሽን ነው ማለት ነው። ኦኬ ብዙ ጊዜ ዳይናሚክ ቢል ኖሮ when the body is in motion እንቅስቃሴ ላይ ነው እንላለን። ነገር ግን ስታቲክ ኢኩሊብሪየም የሚፈጠረው ኦብጀክቱ ምን ላይ ነው? እንቅስቃሴ ላይ አይደለም አትረስት ነው ማለት ነው። ኦኬ ሶ አትረስት የሚፈጠረው መቼ ነው ካልን አንደኛው ፎርሶቹ ባላንስ ሲያደርጉ እዛ ኦብጀክት ላይ የምናሳረፈው ፎርስ በተለያየ አቅጣጫ ያሉ ፎርሶች ባላንስ ካደረጉ ኦብጀክቱ አይንቀሳቀስም አይደል? ሌላው ደግሞ when there is no force act on the object ኦብጀክቱ ላይ ምንም አይነት ፎርስ ኤግዘርት ካላረግን ኦብጀክቱ ምንድነው ማለት ነው? ኢኩሊብሪየም ሲቹዌሽን ላይ ነው። so the word static የሚለው ቃል ምንድነው? when the body is not in motion እንቅስቃሴ ላይ አይደለም ማለት ነው። while equilibrium ማለት ደግሞ ምን ማለት ነው? indicate that all opposite forces are balanced oppose የሚያደርጉ ወይንም ደግሞ in opposite direction act ያደርጉ ፎርሶች ምን ካረጉ ባላንስ ካረጉ ኢኩሊብሪየም ይፈጠራል። ስለዚህ ስታቲክ ኢኩሊብሪየም ማለት is a type of equilibrium that occur when the body is at rest and there is no net force or net torque act on the body ብለን ዲፋይን ማድረግ እንችላለን ማለት ነው።
ሶ አንድን ቦዲ ወይንም አንድን ኦብጀክት ኢኩሊብሪየም ነው ብለን እናረጋግጥበት ሁለት መሰረታዊ ነገሮች አሉ። ስለዚህ there is two conditions need to satisfied for a system is in static equilibrium። ብዙ ጊዜ ምን አይነት ኮንዲሽኖችን ሲያሟላን አንድ ኦብጀክት ባላንስ ሆኗል ወይንም ደግሞ ስቴት ኦፍ ባላንስ ወይን ኢኩሊብሪየም ሲቹዌሽን ላይ ፈጥሯል። ኢኩሊብሪየም ነው ኢንኢኩሊብሪየም ሲቹዌሽን ላይ ነው የምንለው ምን ኮንዲሽኖችን ሲያሟላ ነው ካል አንደኛው ፈርስት ኮንዲሽን ኦፍ ኢኩሊብሪየም የምንለው ነው። ሁለተኛው ደግሞ ሰከንድ ኮንዲሽን ኦፍ ኢኩሊብሪየም የምንለው ነው። ሶ በዚህኛው ሌሰን የምንማረው ሞር ፎከስ አድርገን ፈርስት ኮንዲሽን ኦፍ ኢኩሊብሪየም የሚለው ነው። የሚቀጥለው ሌሰን ደግሞ በሌላ ሌሰን ሰከንድ ኮንዲሽን ኦፍ ኢኩሊብሪየም ማለት ምን ማለት ነው የሚለው እናያለን። ሶ ፈርስት what does mean first condition of equilibrium? አንድ ቦዲ ኢኩሊብሪየም ሲቹዌሽን ላይ ነው ያለው የምንለው ምን ሲሆን ነው ምን ኮንዲሽን ሲያሟላ ነው የሚለው በፈርስት ኮንዲሽን ኦፍ ኢኩሊብሪየም ይመስል። ሶ ፈርስት let's see the first condition of equilibrium. So what does it mean first condition of equilibrium? The first condition of equilibrium states that the sum of all forces acting on the body must be added by 0. ምን ማለት ነው? ማንኛውም ፎርስ አንድ ኦብጀክት ላይ ኤግዘርት የሆነ ፎርስ በሙሉ ተደምሮ ሪዛልቱ ምን መምጣት አለበት? ዜሮ መምጣት አለበት ማለት the sum of all force act on the body we said the sum of all forces we said net force ተብሎ ይጠራል ወይ ሪዛልታንት ፎርስ ይባላል። የፎርሶች ድምር እዛ ኦብጀክት ላይ ያረፉ ፎርሶች በሙሉ ተደምረው ይሄ ምን ነው ሲግማ ወይንም ደግሞ ሳሜሽን ማለት ነው። የደምር ፎርስ 1 ሲደመር ፎርስ 2 ሲደመር ፎርስ 3 እያለን the sum of all force ምን ተብሎ ይጠራል? ኔት ፎርስ ወይንም ሪዛልታንት ፎርስ። ስለዚህ ሪዛልታንት ፎርሱ ዜሮ ከመጣ ኮንዲሽን ኢዝ ፈርስት ኮንዲሽን ኦፍ ኢኩሊብሪየም ነው እንላለን። ኦብጀክቱ ስቴት ኦፍ ባላንስ ላይ ነው ማለት ይችላል። ስለዚህ the first condition of equilibrium state that the sum of all forces acting on the body must added up to 0. አድ አድርገን ዜሮ የሚመጣ ከሆነ ሪዛልቱ ዜሮ የሚመጣ ከሆነ ፈርስት ኮንዲሽን ኦፍ ኢኩሊብሪየም ላይ ነው። ሶ what does mean the sum of all forces የምንለው ምንን ኮንዲሽን ሲያሟላ ነው? ሎክ ለምሳሌ እዚህ ጋር እንደምታዩት ይሄ ቡክ መጽሐፍ ቴብሉ ጋር አርፏል አይደል? ሶ እንደምታዩት ምንም አይነት ፎርስ የለም ብላችሁ እንዳታስቡ። ስለዚህ መጀመሪያ ይሄ የመጽሐፉ ወይም ቡክ here is book አይደል? ምኑ ጋር አርፏል? ቴብሉ ላይ አይደለ? ስለዚህ የመጽሐፉ ክብደት አለ ዌይት አለ አይደለ? ለምሳሌ የመጽሐፉ ማስ ይኖራል። ለምሳሌ ማሱ 2 ኪሎ ግራም ቢመዝ መጽሐፉ ያለው ክብደት ምኑ ጋር ነው የሚያርፈው? ቴብሉ ላይ። ስለዚህ ክብደት አለው ዌይት አለው ማለት ነው አይደል? ዌይት ኢኳል ቱ ዌይት ቬክተር ኳንቲ ነው። ዌይት ኢኳል ቱ ማስ ታይምስ ግራቪቴሽናል አክሰለሬሽን ኦፍ እርዝ አይደል? የመጽሐፉ ማስ አለ የመሬት ግራቪቴሽናል አክሰለሬሽን አለ አይደል? ወርታች ሶ ይሄን ክብደት ምኑ ጋር ነው ያረፈው? ቴብሉ ጋር። ቴብሉ ደግሞ መጽሐፉን ለመቋቋም ሳፖርት የሚያደርግበት ፎርስ አለ አይደለ? ሶ ቴብሉ ደግሞ ተመጣጣኝ ፎርስ መጽሐፉን ለመሸከም ወደ ላይ ሳፖርት ቴብሉ መጽሐፉን ለመሸከም ሳፖርት ደግፎ ወደ ላይ የሚይዝበት ፎርስ ኦፍ ኖርማል ወይን ኤን ማለት ኖርማል ፎርስ ማለት ነው። ስለዚህ እነዚህ አንደኛ ቨርቲካል ፎርሶች አሉ ኖርማል ፎርስ እና ዌይት አይደለ? ሌላም ደግሞ ፍሪክሽን አለ አይደል? ፍሪክሽን ፎርስ አለ። አትረስት ሲሆን ስታቲክ ፍሪክሽን ፎርስ ይባላል አይደል? ወደዚህ መስራት ትችላላችሁ። ኦኬ ሶ ይሄ ፍሪክሽን ወደ ጎን እንዳይንሸራተት ቆንጥጦ ይዟል ማለት ነው። ስታቲክ ፍሪክሽን አለ። ኦኬ ሶ እንደምታዩት ስንት ፎርስ ሚኒመም አለ እዚህ ጋር 1 2 3 ኖርማል ፎርስ ቴብሉ መጽሐፉን ለመሸከም ሳፖርት የሚያደርግበት ፎርስ ኖርማል ፎርስ ነው። መጽሐፉ ደግሞ ቴብሉ ላይ ሲያርፍ ክብደቱን የሚያሳርፈው ምኑ ጋር ነው? ቴብሉ ላይ አይደል? ክብደት አለው ማለት የመጽሐፉ ክብደት ወይን ዌይት ደግሞ ማስ ታይምስ። ስለዚህ ብዙ ጊዜ ባላንስ መሆን አለበት። ቨርቲካል ፎርስ አለን ሆሪዞንታል ፎርስ አለን። ስለዚህ አኮርዲንግ ቱ ኒውተን ሰከንድ ሎው ኔት ፎርስ ማለት ኢኳል ቱ ማስ ታይምስ አክሰለሬሽን ነው አይደለ? ሶ ፈርስት ኮንዲሽን ኦፍ ኢኩሊብሪየም ስታቲክ ኢኩሊብሪየም ነው የምንለው when the bodies at rest situation ነው። አትረስት ነው ማለት ኦብጀክቱ አይንቀሳቀስም። ይኸው እንደምታዩት ቴብሉ ላይ ነው አትረስት ነው። ስለዚህ አክሰለሬሽን ቫልዩ የማይንቀሳቀስ ከሆነ አክሰለሬሽኑ ዜሮ ነው ማለት ነው አይደለ? ሶ አትረስት ከሆነ አክሰለሬሽን ዜሮ ከሆነ ዜሮ ሲባዛ በማስ ዜሮ ነው። ስለዚህ ኔት ፎርሳችን ምን መምጣት አለበት? ዜሮ መምጣት አለበት። ስለዚህ ኔት ፎርስ ዜሮ ለመምጣቱ ግን በትክክል ማወቅ አለብን። ሶ ይሄ ኢኩሊብሪየም ሲቹዌሽን ነው። ስታቲክ ኢኩሊብሪየም ነው ማለት እንችላለን። ግን በትክክል ማወቅ አለባችሁ። ይሄኛውን ኮንዲሽን ካሟላ when the body is
in static equilibrium situation ላይ ነው ማለት እንችላለን ነገር ግን net force ማለት ነው ካለን the sum of all forces act on the object እዚህ ኦብጀክት ላይ ያረፉ ፎርሶች በሙሉ net force ይባላል የድምር ውጤት ማለት ነው so ስንደምራቸው the sum of all forces net force ማለት we said the sum of all forces along x axis በx አቅጣጫ ያሉ ፎርሶች ማለት ነው sum ምልክት ማለት ድምር ነው ያሉ ፎርሶች ለምሳሌ ሆሪዞንታል ያሉ ፎርሶች 3 ወይ 4 ሊሆን ይችላል አንድም ሊሆን ይችላል ያሉ ፎርሶች ተደምረው the sum of all forces along x axis ሲደመር the sum of all forces along y axis vertical ያሉ ፎርሶች ተደምረው ምን መምጣት አለበት ሪዛልቱ 0 መምጣት አለበት so ይሄን ሳቲስፋይ ማድረግ አለበት በሌላ ወይ 0 የሚመጣው ያሉ ፎርሶች በተናጠል 0 ሲደመር 0 መምጣት አለበት or we said the sum of all forces along x axis is equal to 0 and the sum of all forces along y axis ምን መምጣት አለበት 0 so እነዚህ ሁለቱ ከተማሉ 0 ሲደመር 0 ኔት ፎርሳችን ወይ ሪዛልታንት ፎርሳችን 0 ይመጣል so ሪዛልታንት ፎርሳችን ወይ ኔት ፎርሳችን 0 ከመጣ ደግሞ the system or the body we said static equilibrium situation ላይ ነው ብለን ቼክ ማድረግ ይሄ ኮንዲሽን ምን ተብሎ ይጠራል first condition of equilibrium ተብሎ ይጠራል ማለት ነው ኦኬ ስለዚህ እነዚህ ነገሮች ቼክ ማድረግ አለብን for example እዚህ ጋር እንደጠቀስኩላችሁ ያሉ ፎርሶችን መጀመሪያ በተናጠል ማየት አለብን ማን ናቸው አሁን the sum of all forces along x axis first ከዚህ ማየት እንደምንችለው the sum of all forces along x axis is equal to 0 ነው ብለናል አይደል so the sum of all forces along x axis ማን ነው ያለው only horizontal axis ያለው ፎርስ ማን ነው static frictional force ብቻ ነው ስለዚህ the sum of all forces along x axis is equal to negative direction ወደዚህ ስለሆነ ነው አይደል static friction is equal to 0 አንደኛ ነው and the sum of all forces along y axis vertical ያሉ ፎርሶች 0 መምጣት አለበት ማዳማን vertical ያሉ ፎርሶች ማን ናቸው normal force እና weight አይደል normal force ወደ ላይ አቅጣጫው ነው normal force opposite አቅጣጫ ናቸው opposite ከሆነ ምን ብለናል ሁለት ቬክተሮች opposite ከሆኑ ከዚህ በፊት ስንማር opposite ከሆኑ እንቀንሳለን ተመሳሳይ ዳይሬክሽን ከሆነ እንደምራለን አይደል perpendicular ከሆኑ ደግሞ በፓይታጎረስ ቴረም እንደምራለን የሚል ከዚህ በፊት ተመረናል ያንን ማስታወስ ይተበቅባቸዋል ስለዚህ normal force vertically up ነው ወርታች ደግሞ ማን አለ weight አለ አይደለ ኔጌቲቭ ዳይሬክሽን ኔጌቲቭ ወይ ነው ስለዚህ ይሄ ምን መምጣት አለበት 0 ስለዚህ የነዚህ ድምር ውጤት ምን ተብሎ ነው የሚጠራው the sum of all forces along y vertical ያሉ ፎርሶች ምን ተደርገዋል ተደምረዋል አይደለ ሶ ስንደምራቸው ግን ኦፖዚት ስለሆነ ነው የቀነሰ force of normal force plus or minus weight እናደርጋለን ስለዚህ ይሄንን እኩል ይሆናል 0 እናደርጋለን ስለዚህ ይሄንን ወደዛ ብንወስደው normal force minus የነበረው ወደ ስነስ weight ሶ ይሄ ማለት ነው the sum of vertical force balance ሆኗል ማለት ነው አይደል ባላንስ ማለት ምን ማለት ነው ክብደቱን ሲሸከም ቴብሉ ደግሞ ተመጣጣይ ፎርስ ወደ ላይ ምን አርጓል ማለት ነው ሳፖርት የሚያደርግበት ፎርስ አረ ስለዚህ ቨርቲካሊ ምንም አይነት እንቅስቃሴ የለም ለምን ባላንስ ሆኗል ሁለቱ ፎርሶች ባላንስ ሆኗል weight እና ኖርማል ፎርስ ባላንስድ ሆኗል ሶ ለምሳሌ ቼክ ለማድረግ ይሄ 10 ኪሎ ግራም ነው ብንል 10 ሲባዛ 9.8 gravitational acceleration 98 ኒውተን ክብደት አለው ማለት ነው አይደለ ሶ 98 ክብደት ካለው ኖርማል ፎርሱም ስንት ነው 98 ኒውተን ነው ስለዚህ 98 ሲቀነስ 98 ሪዛልቱ 0 ነው ወይንም ባላንስ ሆኗል ስለዚህ ይሄ ተመጣጣኝ መሆኑ መጽሐፉ ቴብሉን ላይ ሲያርፍ ቴብሉ ተሰብሮ ወደ ታች አይወድቅም አይደለ ለምን ክብደቱን መቋቋም አላቃተው ማለት ነው አይደል ቴብሉም ደግሞ ሰፖርት የሚያደርጉበት ኖርማል ፎርስ ነው ስለዚህ ቨርቲካሊ ይሄ መጽሐፍ ወደ ላይ ፍሎት አያደርግም ወርታችም አይሰምጥም ማለት ነው ኦኬ ብሬክ ዳውን አድርጎ ተሰብሮ ወርታች እንትን አይደለም ባላንስ ሆኗል ምንም አይነት ቨርቲካል እንቅስቃሴ አይኖርም ማለት ነው ሆሪዞንታሊም እንቅስቃሴ አይኖርም because there is a static frictional force ቆንጥጦ የሚይዘው ፎርስ አለ ስለዚህ ሁሌም the sum of all forces vertically ያሉ ፎርሶች the sum of all forces along y axis ምን መምጣት አለበት 0 መምጣት አለበት the sum of all forces along x axis horizontal ያሉ ፎርሶችም ተደምረው ምን መምጣት አለበት 0 ስለዚህ net force the sum of all forces along x axis and the sum of all forces along y axis must be 0 ስለዚህ 0 ሲደመር 0 0 ከመጣ 0 ሲደመር 0 ስለዚህ net forceአችን 0 ከመጣ we said the system or the object is static equilibrium situation ላይ ነው the condition we said ምን ተብሎ ይጠራል first condition of equilibrium ተብሎ ይጠራል
so ይሄን ኮንዲሽን ማስታወስ the first condition of equilibrium state that the sum of all forces ሁሉም ፎርሶች ተደምረው acting on the body ቦዲው ላይ ያረፉ ፎርሶች በሙሉ ተደምረው on a body must be add up to 0 ተደምረው መምጣት አለበት 0 መምጣት አለበት ይሄ መርሳት የለባችሁ look ለምሳሌ ሰውየው ምኑ ጋር ነው የቆመው ላደር አይደለ መሰላሉ ጋር ነው ስለዚህ ይሄ መሰላል ሰውየውን ተሸክመው ባላንስ መሆን አለበት ኢኩሊብሪየም መሆን አለበት አይደለ ስለዚህ አንደኛው ኮንዲሽን ምናረጋግጠው ይሄ ላዳር ሰውየውን እንዳይጥለው ስላይድ አድርጎ ይወድቃል ወይ ሰውየው ወይንም እዚህ ጋር የተደገፈው ግርግዳው ላይ ነው ግርግዳው ኮላፕስ ያደርጋሉ የሚለውን ነገር ማስተዋል ይኖርብናል ማለት ነው ኦኬ ስለዚህ አንደኛው ኮንዲሽን ፈርስት ኮንዲሽን ኦፍ ኢኩሊብሪየም ነው ሁለተኛው ኮንዲሽን ደግሞ ሞመንት ወይንም ደግሞ ቶርክ ተርኒንግ ኢፌክት መኖሩን አለ መኖሩን ቼክ እናደርጋለን ስለዚህ ሁለቱ ኮንዲሽኖች ሳቲስፋይ ካደረገ if the body or the system is in equilibrium situation ነው ማለት እንችላለን ለምሳሌ ምን ኮንሲደር ማድረግ አለባችሁ ይሄ ላደር ነው ላደሩ ክብደት አለው አይደል የራሱ የላደሩ ክብደት አለው ስለዚህ ለምሳሌ መሃል ላይ የላደሩ ርዝመት ነው የርዝመቱን መሃል ላይ አጋማሽ ላይ ክብደት አለው የላደሩ ማስ ወይንም ደግሞ ኦልዌይስ ወደዚህ ነው መስሉት አይደል toward the center of the earth perpendicular weight አለ ክብደት አለው ማለት ነው ኦኬ ሶ ክብደቱን weight አለ የላደሩ ፕላስ ቱ ዳት ደግሞ ኮንሲደር ማድረግ ያለባችሁ የሰውየው ክብደትም አለ አይደለ ሶ እዚህ ጋር ነው ያረፈው ሰውየው ሞር ክብደቱን ግን ሴንተር ስለሆነ በዚህ ሳይድ ብንስለው እዚህ ጋር ማስ ኦፍ ዌይት ሰውየው አለ ዌይት ኦፍ ዘ ማን አለ አይደለ እዚህ ጋር ነው ያረፈው ስለዚህ ከላደሩ ምን ያህል ሌንግዝ ነው የሚለውን ካልኩሌት ማድረግ ይችላልሽ ሶ ዌይት ኦፍ ዘ ማን አለ ክብደቱ እዚህ ጋር ኦልሬዲ በእግሩ ነው አይደለ ያለውን ክብደት ሙሉ ለሙሉ ያሳርፈው እግሩ ጋር ነው አይደለ በእግሩ ጋር ነው ስለዚህ ላደሩ ላይ ያሳርፈው ክብደት አለ ሶ ሁለቱ ነገሮች አሉ የላደሩ ክብደት አለ አንደኛው ደግሞ የሰውየው ክብደት አለ ስለዚህ ይሄ ላደር ወይንም ደግሞ መሰላል እነዚህን ክብደቶች መቋቋም አለበት ስለዚህ ምን ያሰጋችኋል አንደኛው ኮንሲደር ማድረግ ያለባችሁ ምንድነው ላደሩ ይሄን ክብደትና የራሱን ክብደት የሚያሳርፈው ግርግዳው ላይ ነው አይደለ ሶ ግርግዳው ላይ ሲያሳርፈው ግርግዳው ምን ማድረግ አለበት ማለት ነው ሰፖርት የሚያደርግበት ክብደቱ ያረፈው እዚህ ጋር ነው አንደኛው ክብደቱን ሲያሳርፈው ወደፊት ክብደቱን ደግሞ ሰፖርት የሚያደርገው የግርግዳው ኖርማል ፎርስ አለ ይሄ ፎርስ ኦፍ ኖርማል እናርገው ዋን እንበለው ይሄንም የላደሩን ክብደት ዋን እንበለው ዌይት ዋን የሰውየውን ክብደት ደግሞ ዌይት ብዙ ጊዜ ዌይት ዋን እና ዌይት ውስጥ ፈልጉ ግን በደንብ መጠንቀቅ ይኖርባቸዋል ዌይት ዋን ማለት ማስ ኦፍ ዘ ላደር ማሱን በለው ታይምስ ግራቪቴሽናል አክሰለሬሽን ሲሆን የሰውየው ክብደት ደግሞ ማስ 1 ብሎ ነው የሰየመው እዚህ ጋር ዌይት 2 ብለን ሰየመናል ዌይት 2 ማለት ማስ 1 ታይምስ ይሄ ዌይት 1 እሺ ይሄንን ዌይት 2 በለው ዌይት 2 ማለት የላደሩ ነው ዌይት 2 ማለት ማስ 2 ታይምስ ግራቪቴሽናል አክሰለሬሽን ካልነው የሰውየውን ክብደት ደግሞ ዌይት 1 ብለን መሰየም እንችላለን ማስ 1 ታይምስ ግራቪቴሽናል አክሰለሬሽን በቃ ስለዚህ ሁለት ክብደት እንዳለ ኮንሲደር አድርገናል ማለት ነው ሁለተኛው ደግሞ እንደምታዩት እዚህ ጋር ላደሩ እዚህ ጋር ነው ያረፈው ወደዚህ ክብደቱን ለመቋቋም ደግሞ ምን ያስፈልጋል ማለት ነው ኖርማል ፎርስ ያስፈልጋል የግርግዳው ይሄን ክብደት መቋቋም አለበት ኦኬ ሌላስ ምን ኮንሲደር ታደርጋላችሁ ሶ እዚህ ጋር በደንብ ጥንቃቄ ማድረግ ይኖርባችኋል እያንዳንዱን ነገር ነቅሳችሁ ማውጣት ስለዚህ ላደሩ እንዳይንሸራተት ያስፈልጋል አይደል ወደዚህ ስሊፕ እንዳያደርግ ወደዚህ እንዳይንሸራተት ምን ያስፈልጋል ፍሪክሽን ያስፈልጋል አይደል ፍሪክሽኑ ስታቲክ ፍሪክሽን ያስፈልጋል ሶ ወደዚህ ዳይሬክሽን ፍሪክሽን ፎርስ አለ ብለን ኮንሲደር እናደርጋለን here is frictional force static frictional force አለ ሌላስ ለምሳሌ ይሄ የሰውየው ክብደትም ሆነ የላደሩ ክብደት ዌይት 2 እና ዌይት 1 ያልነው ከታች የሚያርፈው ምኑ ጋር ነው መሬቱ ጋር አይደል መሬቱ ሲያርፍ ምን ያስፈልጋል ሰፖርት የሚያደርግበት ፎርስ ያስፈልጋል ስለዚህ እነዚህን ክብደቶች ለመቋቋም ይሄ ሰርፌስ መቋቋም አለበት ሶ ኖርማል ፎርስ አለ ማለት ነው እዚህ ጋር ዋን ስላልኩ እዚህ ጋር ኖርማል ፎርስ አለ ማለት ስለዚህ ስንት ፎርስ አለ ማለት ነው ፍሪ ቦዲ ዲያግራም መስራት ይኖርባቸዋል አንደኛ ፍሪ ቦዲ ዲያግራም ማለት ይሄን ሐሳባዊ የሆነ ዲያግራማቲካሊ ማስቀመጥ ነው ይሄ ለምሳሌ ወሉ ነው ግርግዳው ለመሸከም ወደዚህ አንድ ፎርስ አለ ይሄ ምን ይባላል ኖርማል ፎርስ 1 ብለናል አይደለ በጣም አሪፍ እዚህ ጋር ደግሞ ምን አለ እዚህ ጋር ከታች ሰርፌስ አይደለ የመሬቱ ሰርፌስ አለ በላይን እንሰራዋለን ሶ መሬቱ ደግሞ ሰፖርት ለማድረግ ይሄ ላደሩ ነው እዚህ ጋር ይሄ ላደሩ ነው ብዬ ባስብ የላደሩ ምስል እንደዚህ እንሳለው
ስለዚህ ላደሩን ወርታች ሳፖርት ለማድረግ ምን አለ ወደ ላይ የዚህ ሰውዬ ክብደትና የላደሩ ክብደት ሳፖርት ለማድረግ ሰርፌሱ ወይንም መሬቱ የሚቋቋምበት ፎርስ ኖርማል ፎርስ 2 ይባላል አይደለ? ስለዚህ እዚህ ጋር ኖርማል ፎርስ የግድግዳው ኖርማል ፎርስ 1 አለ። እዚህ ጋር ደግሞ የመሬቱ ኖርማል ፎርስ 2። ሌሎችስ ሰውየው ወይንም ደግሞ ላደሩ ወደ ታች እንዳይንሸራተት ምን ያስፈልጋል? ፍሪክሽን አይደለ? ስታቲክ ፍሪክሽናል ፎርስ አለ። በጣም አሪፍ። ሌላ የቀረን ሁለት ፎርስ ብቻ ነው። አንደኛው የላደሩ ክብደት ዌይት የምንለው ምን ብለናል? እዚህ ጋር ዌይት አይደለ? ዌይት 2 አለ። የሰውየው ክብደት ደግሞ ትንሽ ዝቅ ብሎ ወርታች ዌይት 1 አለ። እነዚህ ፎርሶች ናቸው ባላንስ ማድረግ ያለባቸው። ስለዚህ ፈርስት ኮንዲሽን ኦፍ ኢኩሊብሪየም ምንድነው የሚለው? the sum of all forces along x axis ሰም ማለት ድምር ነው። along x axis x axis ያሉ ፎርሶች ማን ናቸው? ሆሪዞንታል አክሲስ ማለት ነው። ሆሪዞንታል የሚያሳይ ወደ ጎን የሚያሳዩ ፎርሶች ይሄ ነው አንደኛው። ሌላውስ ይሄኛው ነው። ሌላ አለ የለም። ስለዚህ ኖርማል ፎርስ 1 to the right አቅጣጫ ነው፣ ወደዚህ አቅጣጫ። ይሄኛው ደግሞ ኦፖዚት ነው አይደል? ማይነስ to the ኔጌቲቭ ነው። ስለዚህ ኦፖዚት ከሆነ መቀነስ ነው፣ ስታቲክ ፍሪክሽን። ስለዚህ ሁለቱ ምን ማድረግ አለባቸው? ተደምረው ዜሮ መምጣት አለበት። ስለዚህ ይሄን ወደዛ ሽፍት ስናደርገው the sum of all forces along x axis is equal to 0 ከሆነ ኖርማል ፎርስ 1 ሲቀነስ ፎርስ ኦፍ ስታቲክ ያለ ስታቲክ ፍሪክሽናል ፎርስ ወደዛ ስንወስደው ኖርማል ፎርስ 1 እና ስታቲክ ፍሪክሽናል ፎርስ ምን ማድረግ አለባቸው ማለት ነው? ባላንስ ማድረግ አለባቸው። አያችሁ? ስለዚህ ባላንስ ናቸው ብለን መናገር እንችላለን። ባላንስ ከሆነ ኢኩሊብሪየም ናቸው። ሆሪዞንታሊ ይሄ ነገር ሰውየው ግድግዳውም ወደዚህ ፌል አያደርግም፣ ስሊፕ አያደርግም ማለት ነው። በቃ አረጋግጠናል። ሁለተኛው ደግሞ ቨርቲካል ፎርሶቹ ማለት ይሄ ያለ ወደ ላይ ወርታች ደግሞ ሁለት ክብደቶች አሉ። አንደኛው ክብደት የላደሩ የመሰላሉ ክብደት ሲሆን ሁለተኛው ደግሞ የሰውየው ክብደት ነው አይደለ? ስለዚህ እነሱን ቼክ ማድረግ ይኖርብኛል ማለት ነው። so the sum of all forces along y axis must be 0 መምጣት አለበት። so vertical ያሉ ፎርሶች ማን ናቸው? ኖርማል ፎርስ ወደ ላይ አለ፣ ኖርማል ፎርስ 2 አይደል? 1 እዚህ ጋር ስላለ ኖርማል ፎርስ 2 vertical አፕ ነው። ወርታች ደግሞ ማንና ማን አሉ? weight 2 አሁን ወርታች weight 1 አይደለ? ሁለቱ okay equal to 0 መምጣት አለበት። ስለዚህ the sum of all forces along y axis must be 0 መምጣት አለበት አይደል? ያ ማለት ነው the sum of all forces ያልናቸው ቨርቲካል ፎርሶች ኖርማል ፎርስ weight 1 እና weight 2 አይደለ? ስለዚህ እነዚህን ወደዛ ሽፍት ስናደርግ ኖርማል ፎርስ 2 is equal to ይሄን ወደዛ ሙቭ ስናደርግ weight 2 ሲደመር weight 1 ይሆናል። ስለዚህ ምን ማለት ነው እዚህ ጋር የሚያሳየው? እነዚህ ባላንስ ማድረግ አለባቸው። ይሄ ኖርማል ፎርስ ወደ ላይ ሳፖርት ላደሩና የሰውየውን ክብደት ሳፖርት የሚያደርገው ኖርማል ፎርስ የሁለቱን ክብደት መቋቋም ይችላል ማለት ነው። ኦኬ ባላንስ ናቸው ሁለቱ ተደምረው ክብደቶቹ ተደምረው ከኖርማል ፎርስ ጋር ባላንስ ናቸው። ባላንስ ከሆነ ስናቀናንሰው 0 ይመጣል። ስለዚህ the sum of all forces along x axis እና y axis ተደምረው ኔት ፎርሱ 0 ከመጣ we said the condition we said first condition of equilibrium ይባላል። ኦብጀክቱ አትረስት ከሆነ ደግሞ ሲቹዌሽን ላይ ስታቲክ ኢኩሊብሪየም ተብሎ ይጠራል። ስለ ስታቲክ ኢኩሊብሪየም ማለት the state of balance ነው። if the object is not in motion ኦብጀክቱ እንቅስቃሴ ላይ አይሆንም። ፕላስ ቱ ዛት ደግሞ the sum of all forces along x along y ያለው ፎርስ ተደምሮ ሪዛልቱ ወይ ኔት ፎርሱ ምን መምጣት አለበት? 0 መምጣት አለበት ብለን መናገር እንችላለን። ስለዚህ ጠቅለል ስናደርገው the sum of all forces we said net force ምንለው እዚህ ላደር ላይ እንደምናየው ምን አሉ? the sum of all forces along x axis ሲደመር the sum of all forces along y axis must be 0 መምጣት አለበት ማለት ነው። ኦኬ ስለዚህ the sum of all forces along x axis ያሉ ተደምረው ወይም ባላንስ ከሆኑ ኢኩሊብሪየም ናቸው፣ 0 መምጣት አለበት። ስለዚህ the sum of all forces along x axis ያገኘነው ማን ነው? net force እንልና is equal to the sum of all forces along x axis ማን ያገኘነው? ኖርማል ፎርስ አለ፣ ኖርማል ፎርስ 1 ሲቀነስ ስታቲክ ፍሪክሽናል ፎርስ አይደለ? ይሄ ተደምረው the sum of all forces along x axis መጣ። the sum of all forces along y axis ደግሞ ማን ኖርማል ፎርስ 2 ሲቀነስ weight 2 ሲቀነስ weight 1 አይደለ? ስለዚህ እነዚህ ተደምረው መምጣት አለበት፣ 0 መምጣት አለበት ማለት ነው። ኦኬ ይሄ ስናቀናንሰው ሁለቱ ባላንስ ናቸው።
ኖርማል ፎርስ 1 እና ስታቲክ ፍሪክሽናል ፎርስ ለምሳሌ 20 ከሆነ 20 ሲቀነስ 20 0 መምጣት አለበት አይደል እኩል ናቸው እዚህ ጋርም ኖርማል ፎርሱ ከዌይት 1 እና ከዌይት 2 ጋር እኩል መምጣት አለበት ስለዚህ ለምሳሌ ኖርማል ፎርስ 2 40 ኒውተን ቢመጣ የዌይት 1 እና የዌይት 2 ተደምሮ 40 መምጣት አለበት አይደል ባላንስ ናቸው ማለት ነው ኦኬ ሌፍት እና ራይት ወይንም ቨርቲካሊ አፕ እና ዳውን ያሉ ፎርሶች በሙሉ ተደምሮ ሪዛልታቸው ካውንተር ባላንስ መምጣት አለበት ፎርሱ ባላንስ ወይንም ደግሞ ተቀናንሰው ሪዛልቱ ምን መምጣት አለበት ዜሮ መምጣት አለበት ስለዚህ ኔት ፎርሱ እኩል ከሆነ ይሄ ላደር ሰውየውን የተሸከመው ላደር አንደኛ ግርግዳው ላይ ሲያርፍ ግርግዳው መቋቋም አቅቶት ኮላፕስ አያደርግም ብለን እናስባለን ሁለተኛው ደግሞ ይሄ ላደር አንሸራቶት ወደታች ስሊፕ እንዳያደርግ ሰውየው አብሮ እንዳይወድቅ ላደሩም እንዳይወድቅ ባላንስ የሚያደርግ ፍሪክሽን አለ ወይ የሚለውን ነገር ቼክ የምናደርገው ካልኩሌት አድርገን ነው ማለት ነው ኦኬ ሶ እነዚህ ፈርስት ኮንዲሽን ኦፍ ኢኩሊብሪየም ማለት the sum of all forces along y axis ያሉ ፎርሶች ተደምረው ወይን ሪዛልታቸው ኔት ፎርሳቸው ዜሮ ከመጣ ምን ተብሎ ይጠራል the system is in equilibrium situation ነው the condition is first condition of equilibrium ተብሎ ይጠራል ማለት ነው ኦኬ ሶ አይ ቲንክ እነዚህን ፈርስት ኮንዲሽን ኦፍ ኢኩሊብሪየም ያየናቸው የተለያዩ ጥያቄዎች መስራት ስላለብን የሚቀጥለው ሌሰን 7 ላይ በደንብ አድርገን እያንዳንዱን ጥያቄ እንዴት እንደሚሰራ ፎርሶቹን እንዴት ኮምፖነንት ፎርሶች እንዴት እንደምፈልግ ሪዛልታቸውን ባላንስ ናቸው አይደለም የሚለውንም ቼክ ለማድረግ በሚቀጥለው ሌሰን ሰፋ አድርገን እናያለን እስከዛው ሰላም ሁኑ ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ